የተባልሽበትን አጋጣሚ እናውራ። ምንድነው በተክሊል አለ አይደለ? ህይወትን መቀጠል ፈልጋለሁ እና መጀመር ፈልጋለሁ። ለምሳሌ በህይወቴ የምጠላው ትምህርት አካውንቲንግ የሚባል ትምህርት ነው። አንቺ አካውንቲንግ እንድተምረሽ ዲግሪ ያለሽ ሴት ነሽ እና ቤተሰብ እንደውም ሁኑኝ ማለት ፈልጋለሁ። እባካችሁ ቤተሰብ እንዲበዛ ፈልጋለሁ። ጥያቄ ሲቀርብልሽ የመጀመሪያ መልስሽ ምንድን ነው? በቃ እኔነት የሚወድ ማለት ልክ ማያፍርብኝ ነው የሚባለው። እኔነቴን ብቻ ወዶ አብረን መቀጠል ምንችል አይነት ሰው ባገኝ። ልጅ ለማግባት እቅድ ይዘሻል? ዛሬ መንገድ ላይ በምጓዝበት ጊዜ ዊዊ ምናምን ብለው በስማማ ማተብ ሊሆን ይችላል አይደለ? ብዙ አፍቃሪዎች እንዳሉ ብዙ ወንዶች ወደ አንቺ እንደሚመጡ አውቃለሁ። ምናቸውን ያልሳበሽ ወይም ደግሞ የኔ የምትይው ወንድ ከነሱ መሀል ያላገኘሽበት ነጥብ? መጫወት፣ መዝናናት፣ በተለይ የጉብኝት ቦታዎች ምናምን መጓዝ በጣም ነው የምወድ። ፍቅር ይዞሽ አውቃል? ቶሎ እንግዲህ እኔ ረጅም ነኝ። ከወንድ ልጅ ምን ይስብሻል? ልጆች በጣም ነው የምወደው። ከሚገርምሽ ደግሞ ዞር ብዬ ሰውን ወደኋላ አላይም። አዩኝ አላዩኝ፣ አዩኝ አላዩኝ አለንም። ህይወትን ለማሸነፍ መሰናክል የሚሆኑብኝን ነገሮች ሰዎች እንዲያግዙኝ እጠይቃለሁ። ሁሉም ቦታ አክቲቭ ነኝ እና ይህንን ሀሳብ መስጠት እፈልጋለሁ ለኢትዮጵያ አየር መንገድ። በህይወት ጉዟችን ብዙ ብዙ ጉዳዮች ይገጥሙናል። አንዳንዶቹ መልካም፣ ሌሎቹ ደግሞ መጥፎ ይሆናሉ። በፈተናዎች ወቅት የጸና ድል ከሱ ጋር ይሆናል። ሁላችንም በጽናት ለመጪው ህይወታችን ቀናአኒነት እንስራ። የዛሬ እንግዳይ የጽናት ተምሳሌት ነች። አብራችሁን ቆዩ። ስለመጣሽ እንግዳይ አመሰግናለሁ። እንኳን ደህና ቆየሽ። ህይወት እንዴት ይዞሻል? በጣም ጥሩ ነው፣ እግዚአብሔር ይመስገን። አሪፍ ሄደ ነው እንግዲህ እኔ ያንቺን ማንነት አውቃለሁ። ዛሬ ግን እንግዳሽ ማነች? ምንድን ነው የምትሰራው? ከየት አገኝሻት? ለሚሉ ለተለያየ ጥያቄዎች እንግዲህ እንግዲህ እስቲ ለእኔ ቤተሰቦች ራስሽን አስታውቂልኝ። እሺ፣ አመሰግናለሁ። አንቺ ፕሮግራም ላይ በመገኘቴ በጣም ነው ደስ ያለኝ። እኔም እንግዲህ ስለሆንሽ ስም እኮ ቅድሜ እኔ ልጠራ ሆነብኝ እና ነው መጠነቀቅ። እንግዲህ ስለሆንሽ ከልብ አመሰግናለሁ። እሺ፣ ሚስ ታሪኩ አለማ እባላለሁ። አዲስ አበባ ተወልጄ ያደግኩኝ ሲሆን በአካውንቲንግ ኤንድ ፋይናንስ ምሩቅና አሁን በስራ ሂደት ላይ የምገኘው። ሚስ ታሪኳ የዛሬ እንግዲህ ስለሆንሽ በጣም በጣም ነው የማመሰግነው። ከሚስነቱ ልጀምር ጥያቄ ነው እስከ ወደ ኋላ ልመልስሽ፣ የትኛው ይሻላል? እንደተመቸኝ። እስቲ ታሪኪ፣ የልጅነት ጊዜሽ እንዴት አለፈ? አስተዳደግሽ፣ የት ሰፈር ልጅ ነሽ፣ የት ተማርሽ የሚሉ ጥያቄዎች መቼም ለሚከታተልን ሰዎች ማሳወቅ አለብን እና እስቲ ይህን ጥያቄ እንመልሰው። እሺ፣ ተወልጄ ያደግኩት በልደታ ክፍለ ከተማ ልደታ አካባቢ ነው የተወልጄ ያደግኩት እና እዛ ሰፈር ነዋሪ ነበርኩ። አሁን ወደ ሌላ ቦታ ነው ያለ ነው። እንደ ማንኛውም ኢትዮጵያዊ እኔ ጥሩ አስተዳደግ እውነት ስለመናገር ወጥቼ እንደፈለግኩኝ ተምሬያለሁ። እድሜ ለትምህርት ሲደርስ እንደ ሌሎች ልጆች ደግሞ እንደ ሰፈር ልጆች አብሬያቸው ተጫውቼ ቦርቄ ያደግኩት እግዚአብሔር ይመስገነው። ስለዚህ ጥሩ ጊዜ ነበር። ማንም ኢትዮጵያዊ የሚያሳልፈውን ልጅነት አሳልፈሽ ነው በሚገባ። ጥሩ። ወጣትነት እንዴት አለፈ? ወጣትነትን እየኖር ነው እንግዲህ እያለፈ ነው እና መልካም። አሁን በስራ ለመለወጥ እየጣርኩኝ ነው፣ የተሻለ ህይወትን ለመምራት። ያው የወጣትነት እድሜያችንን ተጠቅመን ጉልበት ባለን ሰዓት ማሳለፍ የሚገባኝን ነገር እያደረግኩኝ ነው። ጥሩ። ሚስ ታሪኳ የተባልሽበትን አጋጣሚ እናውራ። ደስ ይለኛል። ለእኔም ልዩ ጊዜ ነበረ። ለእኔ የዛሬ ስንት ዓመት ነበር ሚስ ታሪኳ የተባልሽ? እዚሁ ዘንድሮ። አዎ፣ በዚህ ዓመት ነው። እንዴ፣ በዚህ ዓመት ነው። እስቲ አስታውሽኝ። ይህ በልዩ ሁኔታ የተደረገ የቁንጅና ውድድር ነበረ። በአካል ጉዳተኞች እና ካቶ በቀናቸው ማለት የአመታዊ በዓል ነበረ፣ ህዳር 23 እና በዛ ፕሮግራም ላይ ተሳታፊ እንድሆን ተጋበዝኩኝ። በሳቢላ ከድር ታዋቂ ሞዴል ናት በሀገራችን እና እሷ ጋበዘችኝ ያንን ውድድር እንድናደርግ። ያንን ፕሮግራም ተዘጋጀ። ሚስ አዲስ መንገድ በሚል ርዕስ አንደኛ በመውጣት አሸናፊ ሆኜ
ሚስሆኛለሁ ማለት ነው። አዎ ደስ የሚል ነገር ነው። ይሄ ነገር በየአመቱ ነው የሚካሄደው? ዘንድሮ እንግዲህ ለመጀመሪያ ጊዜ ነው። ከዚህ በኋላ ዝግጅቶችን አካል ጉዳተኞች እና በልዩ ሁኔታ ቆንጅናቸውን ማሳየት የሚችሉ ሰዎችን ለማውጣት የተዘጋጀ ፕሮግራም ነበረ እና የሚቀጥል ይመስለኛል። ለእንደዛም ተሳትፎ ደግሞ እኔም ኃላፊነት አሁን ተሰጡኛል። እንግዲህ ሚስ ታሪኳ ምን ያስደስታታል? ምን ያዝናናታል? እኔ በጣም የሚያዝናናኝ በጣም ከሶሽብል ነኝ እና ከሰዎች ጋር መጫወት፣ መዝናናት፣ በተለይ የጉብኝት ቦታዎች ምናምን መጓዝ በጣም ነው የምወደው። ከቤተሰብ ጋር ጊዜ ማሳለፍ፣ በትርፍ ጊዜ ደግሞ አንዳንዴ መጽሐፍቶችን አነባለሁ እና በዛ ጥሩ ጊዜ አይነቶችን ለማሳለፍ እሞክራለሁ። የሰው ልጅ ወይም ደግሞ የሴት ልጅ ውበት ከአንቺ እይታ እስኪ ግለጭ። ሴት ልጅ ውብ ነች የምትያት አንቺ ምን ምን ስታሟላ ነው? ሴት ልጅ በራሷ ሴትነቷ ውብ ነው፣ እኔ አምናለሁ። እንደዛ ማለት የተሰጣት ልዩ ተፈጥሮ አለ። ውብ አድርጎ ነው የፈጠረ ሴትነታችንን ማለት ነው። እና ደግሞ በተጨማሪ ማንኛውም ሰው ውብ ነው ብዬ ማስበው በራሴ ራሳችን ሆነን ስንቀር የለም ጎደለብን ሳይሆን እኔ ያለኝን ነገር በምን አይነት መንገድ ላሳይ፣ ያለኝን ችሎታ በምን አይነት መንገድ ላሳይ በሚለው ሁኔታ ውበትን እሱ ነው ብዬ ማስበው። ራስን መሆን፣ ራስን መግለጽ፣ በቃ ራስን ሆኖ መቅረብ እሱ ውብ ነገር ነው ብዬ አስባለሁ። ሴት ልጅ ብቻ አይደለም ሰውን ውብ የሚያደርገው ራስን ሆኖ መቅረብ ነው። መልካም። ሚስ ታሪኳ ወደፊት ምን ማድረግ ትፈልጋለች? ምን ማሳካት ራዕይዋ፣ ግቧ ምንድን ነው? ኦኬ፣ ብዙ ነገር አለ። እኔ በጣም ማስባቸው ነገሮች በተለይም ደግሞ ከዚህ በፊትም ብዙ ጊዜ ብየዋለሁ እና ቤተሰቤን ማገዝ እፈልጋለሁ። እዚህ ደረጃ እንድደርስ የእነሱም ድጋፍ ብዙ ነው። ወደኋላ ተደብቄ እንዳልቀር አድርገውኛል አይደለ? ያንን ነገር ደግሞ ተጠቅሜ እዚህ ደረጃ ደርሻለሁ። በተማርኩበት ነገር ወይም በሌላ መንገድ ይሁን ብዙ ብዙ ነገሮችን መስራት የምፈልጋቸው ነገሮች አሉና አንደኛው ብዬ ማስበው አሁን መግለጽ ካለብኝ ዩቲዩብ ከፍቻለሁ እና በዩቲዩብ ስራዬንም በጎን ለጎን አካሂጄ ጥሩ በቃ ጥሩ ነገርን እያሳየው ለሌሎች ምሳሌ መሆንበትን ነገር እና በቃ ራሴን ማውጣበትን ነገር በጣም ከቅዶቼ መሀል አንዱ ነው። ሚስ ታሪኳ እንግዲህ ዩቲዩብ እንደከፈትሽ ነው ለእኔ ቤተሰቦች እያጫወትሽ እና ያለሽው። በዩቲዩብሽ ምን ለመስራት አሰብሽ? ዩቲዩብ ውስጥ ያለበት ደረጃ አሁን ምን ላይ ነው? ገና ነው። ከከፈትኩኝ ትንሽ ጊዜ ነው እና ቤተሰብ እንደውም ሁኑኝ ማለት ፈልጋለሁ። እባካችሁ ቤተሰብ እንዲበዛ ፈልጋለሁ። ሰብስክራይብ አድርጉኝ እና ብዙ ነገሮች ማሳያቸው ነገሮች አሉ። ልዩ ልዩ ሁኔታዎችን በቃ በአቅሜ እችላለሁ ብዬ ያሰብኳቸውን ነገሮች እዛ ላይ መከታተል እችላለሁ። አንዳንድ ቪዲዮዎችን አያለው እንግዲህ ውጭ ሰዎች የተለያየ አቅማቸውን ክህሎታቸውን ያሳያሉ እና እንደዚህ አይነት ነገሮች ነው በዩቲዩብ ለማሳየት ፕሮግራም አድርገሽ የጀመርሽው ነው? ያንቺን የዕለት ተዕለት ውሎሽንም ለማሳየት ሁሉንም ነው። እኔ አሁን የዕለት ተዕለት ህይወቴንም ጭምርና የእጅ ሙያዎች አሉኝ እና እነዛን ሙያዎች እስኪ እያሳየው ምናልባት ዘና ለማድረግ ከቤተሰቦች ጋር ለማሳለፍ ነው። ግድሽ ጥሩ ታሪኬ። ለቤተሰቦች ስንተኛ ልጅ ነሽ? ለእናትና አባቴ መጀመሪያ ነኝ። እና ሌላ ቤተሰብ አለሽ? ትልልቅ ወንድም እናት አሉኝ ያሳደጉኝ እና ከኔ በታች ደግሞ ሁለት አሉ። አሁን እንጂ አንቺ የመጀመሪያ ልጅ ነሽ። አንድ ጥያቄ ልጠይቅ፣ ታሪኬ በግልጽነት መልሽልኛለሽ? ምንድን ነው እዚህ እንደ ሴት እንጫወት? አሁን ደግሞ ጥያቄ ነበር ስጠይቅ ነበር፣ አሁን ደግሞ ቤተሰባዊ የሆነ ጥያቄ ላመጣ ነው። ፍቅር ይዞሽ አውቃል? ቶሎ በፍጥነት ነው። አዎ ያልሽ። መልካም። የዛሬ ስንት ዓመት አጋጣሚሽን እስኪ ንገሪኝ። እንጃ ጊዜ ትዝ አይለኝ። እስኪ ወደኋላ ተመለሽ። እንዴት ነበር ሁኔታ? ምን አይነት ልጅ ነበር ያፈቀርሽው? እስካሁን አይምሮሽ ውስጥ አለው? እያወድ ትምህርት ቤት ነው? ትምህርት ቤት ስንት ክፍል እያለሽ? አይ ኮሌጅ ላይ። ኮሌጅ እያለሽ ነገርሽ? ግን አይ በቃ እንደዚህ አለፈ። የአይን ፍቅር ነው ይሆን እና እንደ ቀልድ አለፈ። ለምን አልነገርሽውም?
ያንን ይታለቅ በቃ እኔ ጋር ብቻ ነው ቀርቶ ያለ። ለምን ታርኪ? አይ ጎዳም ብቻ አንቺ ጋር መቅረቱ ስሜቱን አለመናገር? አይ በቃ አለፍ አይ ነበረ ብዬ አልፍ ያለ። ዋው የምትገርሚ ሴት ነሽ። አሁን ብታገኙ ምን የምትዩ ይመስልሻል? ምንም። እኔ ያለበት ሁኔታ ታውቂያለሽ? አይተሽው አታውቂም? ከዛ በኋላ የምትገርሚ ሴት ነሽ። መቼ ለማግባት እቅድ ይዘሻል? ዛሬ ወይ ሰው ደርሻለ ሰውዬው ወይ አልነገርሽኝ። ነይ ተዘጋጅ ሰው አለ። አይ ቢመጣ ዛሬ እሱ ራሱ አይደለ ባል ቢሆን የሚሆን ሰው ዛሬ ነው ቢሆን ጥሩ ነው። እንዴት ነው የሚሆን ሰው ማለት? የሚሆን ሰው አላጋጠምሽም? ምን አይነት ሰው ላንቺ ይሆናል ብለሽ የምታስቢው? እኔ ከማስበው ነገር ፍቅር ይወጅት ማለት ነው። ብዙም አይደለም ግን እንደዚህ ለማውራት በቃ እኔነት የሚወድ ማለት ልክ ማያፍርብኝ ነው የሚባለው። እኔ እኔነቴን ብቻ ወዶ አብረን መቀጠል ምን ይችላል አይነት ሰው ባገኝ። እስካሁን ይመጡ የነበሩት ሰዎች ምን አይነት ሰዎች ናቸው? አቃለሁ ብዙ አፍቃሪ እንዳለሽ አቃለሁ። ታሪኬ ከካሜራ በፊት ብዙ ነገር አውርተናል። ዛሬ መጀመሪያ ይችላል ስንገርም ሚስጥር አወጣል። ብዙ አፍቃሪዎች እንዳሉ ብዙ ወንዶች ወደ አንቺ እንደሚመጡ አቃለሁ። ምናቸውን ያልሳበሽ ወይም ደግሞ የኔ የምትይው ወንድ ከነሱ መሀል ያላገኘሽበት ነጥብ ምናልባት ማካፈል የምንችል ከሆነ? ሳም በቃ ልክ እኔ ፍላጎቴን ብቻ የሚያሟላ ሳይሆን ሲቀር ነው እስካሁን አብሬ ማልቀጥልባቸው። ያው ዝም ብሎ ጥያቄዎች ምናምን ይመጣሉ፣ በቃ እኔ አቆማለሁ። እና እኔ እስከ ምንድነው በተክሊል አለ አይደለ ህይወትን መቀጠል ፈልጋለሁ እና መጀመር ፈልጋለሁ። እና ያንን ህይወት የሚያሟላ ሰው ስላልተገጣጠምን አልተገጣጠምም የለም ሳይሆን አልተገጣጠምም፣ ግን አልተገኘም። ግጣማችን ውሃ አጣጫችን አልተገኘም እንጂ እንደዛ በሚ እንጂ አጋጣሚዎችም አሉ። አንቺም ዝግጁ ነች ለትዳር? ያው እድሜ ደርሷል 48 አልፍ ያለ አልፍ አንዱን ቤተሰቦች ራስን ችለሽ ውጭ ያላሉኝም እንጂ ወጣት ነበረምሽ። እኔ እውነት ለመናገር ታሪኬ በዚህ እድሜ ብወልድ ብዬ የምመኘው እድሜ ነበረ። እግዚአብሔርም ፈጣሪ ረድቶኝ በዛ እድሜ ወልጃለሁ። አንቺ በዚህ እድሜ ብወልድ ብለሽ ያስቀመጥሽለት እድሜ አለ? የለም የለም። ግን በየትኛው እድሜ ላይ ብወልድ ብለሽ የምታስብ? ህይወቱን ከጀመርኩ በኋላ ማንኛውም እግዚአብሔር በፈቀደ ቀን ፍሬ ይመጣል። ደስ ይለኛል። ልጆች በጣም ነው የምወደው። ከሚገርምሽ ደግሞ ታሪኬ እግዚአብሔር ያደርገዋል። እግዚአብሔር ምኞታችን ላይ ፍላጎታችን ላይ ነው የሚቆመው እና ይሆናል። መቼም በህይወት ስንኖር በጣም ብዙ ፈተናዎች ይኖራሉ። ታሪኬ ሴት ስትሆኝም ፈተናዎቹ ውጣ ውረዶች ይኖራሉ እና በህይወትሽ ውስጥ ምን ፈተና ገጥሞሽ ያውቃል? እንዴት ሳለፍሻቸው እነዛ ፈተናዎች? የተለየ ፈተና የምትይውን ካለ? ስለ ፈተናዎች ሳነሳ በዕለት ተዕለት ህይወታችን ውስጥ ብዙ ፈተናዎች አሉ እና ያንን ነገር እንዳሉ እስታክ እንዲያደርጉኝ አልፈልግም፣ አልፈቅድም። እና ያንን ነገር በትዕግስት ማለፍ እና በቃ ምንም እንዳልተፈጠረ አድርጌ ለማለፍ እሞክራለሁ። አስቸጋሪ ሆነው በሚገጥም ጊዜ ያው ገና ለገና ነኝ እንዴ ብዬ አሁን ማስብባቸው ነገሮች መንገድ ላይ በምጓዝበት ጊዜ ዊዊ ምናምን ብለው በስማማ ማተብም ሊሆን ይችላል አይደለ? ያም በቃ እንደ አስተሳሰባቸው ወይ አዲስ ሆኖባቸው ሊሆን ይችላል ብዬ አልፈዋለሁ። ምንም ችግር የለውም ብዬ ማለት ነው። ማለት ሊሰማኝ ይችላል ግን ቶሎ ተዋለሁ ያንን ነገር፣ ምክንያቱም ብጋፈጥ ምንም ነገር ላመጣል ልለውጥ አልችልም። አይ ብዬ አልፋለሁ። ዞር ብዬ ሰውን ወደኋላ አላይም። አዩኝ አላዩኝ፣ አዩኝ አላዩኝ አለኝም። በምፈልገው መንገድ መሄድ ነው የምፈልገው። ነ ያንን ህይወት ነው ማካሄደው። ከወንድ ልጅ ምን ይስብሻል? ምን አይነት ወንድ ይስብሻል? ምን አይነት ወንድ ይስብሻል? ቢቀርብኝ ታሪኬ፣ ሰሞኑኛ እንዲያየሁት ነገር አለ። በአፍሪካ ረጅሙ ሰው እና አጭሯ ሴት የምትባል አንድ ሴት ከደቡብ የመጣች አንድ እህታችን አይተናል። ከአንቺና ከእሷ ቁመት ማን ይበልጣል? እንግዲህ እኔ ረጅም ነኝ። መለለሽሷ ማለት ነው። 10 ሴንቲሜትር እበልጣታል መሰለኝ። 70 ቤት ናት ሲባል ነበረ። 70 ነች። አንቺ ስንት ነሽ? 70 ውስጥ እኔ 88 ሴንቲሜትር። አረጅም ነች መለለ። ስራ ቦታም ያገኙኝ ሰዎች ምናምን ይጠይቁኝ ነበር፣
አንቺ ትመስኛለሽ ማን ብለ ይጠይቁኛል። አይ ተብላን እንግዲህ ሰባ ቤት ናት እሷ ይረዝም ያለ ያቸው መልሳለ። ግን አገኘሻት? አላገኛትም። ባገኛት ግን ደስ ይለኛል። ደስ ይለኝ። እንፈልጋታ ፈልጋታ። ረጅሙን ሰው አገኘሽው? አልተገናኛችሁ? አላገኛት ነገው። አዎ ሌላ ፕሮግራም ላይ እንደውም የሆነ እያየሁት ነበረ፣ ግን አላገኘሁት። አልተገናኛችሁም? እርግጠኛ ነኝ ይህን ፕሮግራም የሚያዩን ሰዎች ያገናኙናል ብዬ አስባለሁ። ሚስ ታሪኳ ወደፊት የት ደርሳ ማግኘት ትፈልጊያለሽ? የት ደረጃ? በቃ የተሻለ ቦታ ማለት ካለሁበት፣ አሁን ካለሁበት የተሻለ ራሴን ችዬ የምኖርበትን ነገር እመኛለሁ። በቃ በተማርኩበት ደግሞ መስራት እፈልጋለሁ። በምንድን ነው የተመረቅሽው? ታሪክ አካውንቲንግ ኤንድ ፋይናንስ የመጀመሪያ ዲግሪ አለኝ። ዲግሪሽን ሰርተሻል? የመቀጠል ሀሳብ አለሽ ትምህርትሽን? እድልም ተሰጥቶኛል በዚህ አጋጣሚ። እና ለምን አልቀጠልሽ? እና አንዳንድ አጋጣሚዎችን አስተጓጉሎብኝ ነው እንጂ እቀጥላለሁ። ትምህርትሽን? እሱ አሪፍ ሀሳብ ነው። ሌላ የሚከታተሉ ሰዎች ስለ ሚስ ታሪኳ ምን ማወቅ አለባቸው ብለሽ የምታስቢ ነገር አለ? ምን የሚያውቁት ነገር አለ? ምን አይነት ሴት እንደሆነች ተነግሪያቸዋለሽ? ሁለተኛ እንበላት፣ ከአፍሪካ ሁለተኛ፣ አንደኛ ተገኝታለች መሰለኝ እኛ ሀገር። ሁለተኛ የሆነች ሴት፣ ትንሽ ሴንቲሜትር የምትበልጥ ሴት እንዴት ልሽ ናት? እሷም በልዩ ሁኔታ ትያዛለች። ሌላ በቃ ታማኝና ታታሪ በሚል እንዲያውቁሽ ትፈልጋለሽ? ማለት ታታሪ በቃ ለነገሮች ወደኋላ የማልል ምክንያቱም ለማሸነፍ ኑሮ ህይወትን ለማሸነፍ መሰናክል የሚሆኑብኝን ነገሮች ሰዎች እንዲያግዙኝ እጠይቃለሁ። ከዚህ በፊትም እየጠየኩኝ ብዙ ነገር ማመስገን የምፈልጋቸው እንደውም ብዙ ሰዎች አሉና እና በቃ እጠይቃለሁ ለማለፍ በቃ ያንን ነገር እስካገኘ ድረስ እጥራለሁ። ደስ ይላል። የፍቅር ጥያቄ ሲቀርብልሽ የመጀመሪያ መልስሽ ምንድን ነው? እንደ መስፈርት የምታስቀምጪው ነገር መስፈርት ያው አያለው እስኪ ነው ብለው እንጂ እንዴት ነው? አይ አቶኝ እኛ አልልም፣ ብቻ አመሰግናለሽ እስቲ አይዋለሁ እላለሁ። በጣም የሚጠይቁም ይኖራሉ። እንደዚህ አይነት ነው ማለት ማሳልፍ። ላስብበት ብለሽ ነው የምታልፊው? ከቲያትርና ከፊልም ምን ይመስልሻል? ፊልም በጣም የመተወን ሀሳብ አለሽ? ትወና ላይ ሰዎች ጋብዞሽ ያውቃሉ? እመኛለሁ። አናግሬም አውቃለሁ፣ እድሉን ስላላገኘሁ ነው እንጂ አንቺ ዝግጁ ነሽ? እፈልጋለሁ ማለት እንደዚህ እስኪ መስራት ከቻልኩኝ፣ በተለይ አሁን ውጭ ሀገራት ምናምን ይሰራሉ የሆነ ነገር ቦታ ላይ በልዩ ሁኔታ እስቲ የእኛን ህይወትም እንዴት ማሳየት እንችላለን የሚለውን እንዲታይ ማለት ነው። ያንን ነገር እመኛለሁ። ደስ የሚል ነገር ነው። ከድምፃዊ የማን አድናቂ ነሽ? ከኢትዮጵያ ድምፃዊ እኔ ዜማ ነው ማየው። ከሚገርምሽ ነገር እንጂ ዜማው ደስ የሚለኝ ምንም አይነት ሙዚቃ ደስ ይለኛል። ምን አይነት ዜማ ይመስልሻል? ቀዝቀዝ ያለ ሪትም አልወድም፣ ግን በጣም ለሙዚቃም ብዙም አይደለም፣ ግን ቀዝቀዝ ያለ እና ግጥሙ አሪፍም ቢሆን ጥሩ ነው። ዜማው ደስ ይለኛል፣ የሚለኝን ማየት ፈልጋለሁ። ከተዋናይ ከፊልም ተዋናይ ይበልጥ ማንን ታደርጊያለሽ? ይህ ነገር ፍለጋ ነው አንቺ ከኔ ጎን ስለሆንሽ ነው እንደምታደግኝት ነገር ወድሻለሁ። እሱን አውቃለሁ። ታሪኬ ከኔ ውጭ የሆነ ጥያቄ ይሆንልኝ? እሺ የኔን አውቀዋለሁ። ማንን? ከወንድም ከሴትም ስት ያስቀምጭልኝ። እንደዚህ ግን አውጥቼ አላውቅም። ከሚገርምሽ ነገር እና ጥሩ ትወናለሁ ምናምን የምለውን ማስበውን ሳይ ይሄ ጎበዝ ነው ምናምን በቃ ደስ ይለኛል። ለዛ ሰው ስራ ቦታ እንግዲህ የመንግስት መስሪያ ቤት ውስጥ እንደምትሰሪ ያውቃለሁ። ታሪኬ መስሪያ ቤትሽ አካባቢ ያለው ድባብ ምን ይመስላል? ከሰራተኞች ጋር ያለሽ አግባቦት እንዴት ነው የምትገልጪው? እሱ በጣም ጥሩ ነው። እውነት ለእኔ በጣም ልዩ ቦታ ነው እዛ እና በጣም ጥሩ ናቸው። በተለይ ኃላፊው ይሄንን ማለት እኔን አይቶ እኔ ቤት መቀመጥ አልፈልግም እና መስራት እፈልጋለሁ ብዬ አናገርኩት። ማለት ብዙ ቦታዎች ማስታወቂያ አስገባለሁ፣ እሺ እንጠራሻለን ማለት ይችላሉ ብሎ አያስቡም መሰለኝ። እንደኛ አይነት ሰዎችን የትምህርት ዶክመንት ይዤ እንኳን አያምኑ። ዲግሪሽን ይዘሽ? አዎ አያምኑ። እና እዚህ ሄድኩኝ፣ በቃ እኔ ቤት ከምቀመጥ እስኪ ማንኛውም ስራ ስጡኝ አልኳቸው። እና አቶ አለሙ ይባላሉ፣ በጣም ነው የምወዳቸው። በጣም አመሰግናለሁ ማለት እፈልጋለሁ በዚህ አጋጣሚ። እንዲሁም እድሉን አላገኘሁኝም ከዚህ በፊትም እና ከማኔጅመንቱ ጋር ምናምን
ተሰባሰቡና ተወያዩ። እቺ ልጅ መስራት ፈልጋለሁ ብላለችና ምን ትላላችሁ? ፍቃደኛ ነኝ ሆነስ ፋንዳፍ ፋንዳፍ ምንም አይነት ነገር ይሁን ብዬ ነው የገባሁበት እና እዛ ስራ ላይ እንድሳተፍ ረድተውኛል። ሰዎችም እዛ የሚመጡ ከስተመሮቼ በጣም ነው በደስታ ነው የሚቀበሉኝ፣ በጣም ነው የሚንከባከቡኝ እና ያበረታቱኛል። እነሱንም አመስገን እፈልጋለሁ። ጥሩ ግንኙነት ነው ያለ። ደስ ይላል። ታሪኬ እንደው እናትሽ አንቺን ስወልድ አንቺን ከወለድኩ በኋላ ይሄ ነገር ገጥሞኛል ብላ ያጫወተችሽ ገጠመኛለ? የሆነ ፕሮግራም ስራ ያለው ከቤተሰቦች ጋር ግን ከዛ በፊት እስኪ እናካፍለው። እኔ አሁን እናቴ አንቺን ስወልድ እንደዚህ ሁኜ ነበረ፣ አንቺን ሳሳድግ ይሄ አጋጥሞኛል ምትለኝ ብዙ ገጠመኞች አሉና አንቺን ከወለድኩ በኋላ እንደዚህ አይነት ቻሌንጆች ገጥሞኛል ብላ እናትሽ ያጫወተችሽ ነገር አለ? እኔ እንደዚህ አውርቶኝ አያውቁም። በነፃነት ነው ያደግኩት። በነገራችን ላይ ምናልባት ልትባል ትችላለች፣ እንደዚህ አትለኝም። ምናልባት ውይ አትችልም ምናምን ብለው የሚያወሩ ነገር አሁን ይሰማታል። እሷ እንደዚህ አይነት ልጅም ግን ለእናትሽ እንደዚህ አይነት ፊሊንግ አለ? እናትሽ ጋር ቅር ይላታል? በጭራሽ። ከኔ ማለት ልጄን እንደዚህ ይሉብኛል ብላ እናትሽ የምትጨነቀው ነገር አለ? የሆነ ጊዜ እንደዚህ ብላኛል አንድ ነገር፣ ግን ያን ያህል አይደለም። ስለዚህ እናንተ ቤት በነፃነት ጠንካራ ልጅ እንዳለቻት ወጥቼ ወጥተሽ መግባት እንደምትች እየነገረች ነው ያሳደገችሽ እናትሽ። ደስ የሚል ነገር። አልገደቡኝም፣ ወደ ውስጥ አላለኝ። ወደ ውስጥ ታዲያ አንቺ ከራስሽ ተነስተሽ አሁን በእኛ ማህበረሰብ በጣም ብዙ መገለል አለ። አካል ጉዳተኛ ስትሆኝ በጣም ብዙ ብዙ ቻሌንጆች ይመጣሉ። እንዳልሽ ዲግሪ ይዘሽ ዲግሪሽን አለመቀበል ደረጃ የሚደርስበትም ሁኔታ አለ እና ብዙ የተገለሉ ሰዎች ሊኖሩ ይችላሉ እና እነሱን ለማገዝስ ምን ያህል የተንቀሳቀሽ ያለሽ? ምን ያህል ራስሽ ዝግጁ አድርገሻል? እዚህ ዩቲዩብ ሽስ ላይ በእነሱ ዙሪያ ለመስራት አሳባለች? አዎ ሀሳብም አለኝ። እንዲወጡ ነው የምፈልገው እና ሰዎችም ደግሞ ምንም ነገር ማለት እንዳይገድቧቸው ማለት አይችሉም ብለው እንዳያስቡ ምናምን ማሳየት እፈልጋለሁ። እኔንም አይተው ደግሞ እንዲበረታቱ እፈልጋለሁ። ከዚህ በፊትም ዩቲዩብ የሆነ ላይ ፕሮግራም ላይ አይተውኝ ብዙ ሰዎች ጎበዝ፣ ለኛ ጥንካሬ ነሽ ብለውኛል እና እንደዚህ አይነት ነገር ምሳሌ በመሆኔም ደግሞ ደስ ይለኛል እና ከዚህ በላይም ማሳየትና መውጣት እፈልጋለሁ እና አትደበቁም ማለት እፈልጋለሁ። ይሄ እግዚአብሔር የሰጠ ተፈጥሮ ነው። ምንም ነገር ምንም ችግር የለውም። ለምን አሁን እያየሁት ያለሁት ነገር አለ። በጣም ረጅም ስትሆኝም ችግር ነው፣ አጭርም ስትሆኝም ችግር ነው። ክርስቶስ በአምሳሉ የፈጠረው ሁላችንም ፍጥረት ነን እና ሰው የሚለውን ነገር ብንይዝ የሚል መልእክት ስላለ ነው ባለፈውም ስናወራ ስለነበረው። አንቺ ጋር ግን ታሪኬ ብዙ ያየሁት ነገር አለ፣ ጥንካሬሽን አይቼዋለሁ። ስለ ሰዎች አይተው የሚመልሱት መልስ ብዙ ጊዜ ብዙዎቻችን ወደኋላ ደብቋል፣ ብዙ ሰዎችን ወደኋላ አስቀርቷል። አንቺ ጋር ግን ይህ ስሜት ሳይፈጥር ለምሳሌ እኔ በህይወቴ የምጠላው ትምህርት አካውንቲንግ የሚባል ትምህርት ነው። አንቺ አካውንቲንግ እንድተምረሽ ዲግሪ ያለሽ ሴት ነሽ እና እነዚህም ሁሉ መንገዶች ስላለፍሽ ልትከበሪ ልትበረታች ይገባል። እንግዲህ ዛሬ በእኔ ፕሮግራም ላይ እንግዲህ የሆነች ስለቀረብሽን ከልብ አመሰግናለሁ። ቀረኝ የምትይው ነገር ካለ መናገር የምትፈልጊው ማስተላለፍ የምትፈልጊው እንዲሁም ደግሞ ማመስገን የምትፈልጊያቸው ሰዎች ካሉ እድሉን መጠቀም እንችላለን። እንግዲህ ዩቲዩብሽ ከፍተሽዋል፣ ሊንክ እናስቀምጣለን። አንቺ መከታተል ያለባቸው ሰዎች ከአንቺ ብዙ ነገር መውሰድ የሚገባቸው ሰዎች ደግሞ ላይክ፣ ሰብስክራይብ፣ ሼር እያደረጉ ደግሞ የአንቺ ቤተሰቦች እንዲሆኑ በዚሁም እኔም ሀሳብ እገልጻለሁ። አንቺ ሀሳብ ሸስችበት። አዎ እኔም በጣም የምፈልገው ነገር ነው ቤተሰብ ሁኑኝ ማለት እፈልጋለሁ። አዲስ ዩቲዩቤን ኮሜንት፣ ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ ሁኑ ማለት እፈልጋለሁ። እና ሌላ የቀረ ሀሳብ ምለው ማለት የምመኘው ነገር አለ። አንድ ነገር ግን መግለጽ ካለብኝ እዚህ ጋር እድሉን ከሰጠሽ ማለት እንደዚህ አሁን በተማርኩበት ፊልድ መስራት ትልልቅ ድርጅቶች ውስጥ መስራት እፈልጋለሁ። እውነት ለመናገር ማለት አሁን እንደ ኤርፖርት፣ መንገድ ትራንስፖርት ምናምን ትልልቅ የመንግስት ድርጅቶች ውስጥ ማለት ነው። አንድ ሀሳብ ነበረኝ በጣም የምመኘው አሁን ኤርፖርት ላይ ወስተስ መሆን አለ አይደለ? ወስተስ መሆን የሚቻለው ቀጭን ረጅም ምናምን ፈቃደኛ የሚያደርጉት ማለት ነው። ያንን ነገር አክሰሱን ማግኘት አልችልም እኔ በዛ እንትን በዛ መስፈርት ግንቶኝም ያኛው ስቴፕ አታልፊ። አዎ ግን የሆነ ጭንቅላቴ በሚችለው ነገር ማለት የጭንቅላት ስራ ይሆናል፣ የኮምፒውተር ላይ ቁጭ ብሎ መስራት፣ በሂሳብ ስራም ሊሆን ይችላል
እንደነዚህ አይነት ድርጅቶችን አስተናግዱኝ ያዋካችሁን እና ስልጣናው እንደተወሰነ የሆነ ነገር ቦስት እኔ ምንም ነገር ሰራለሁ። አሁን ካሸሪም ራሱ ሰራለሁ በነገራችን ላይ እዚህ ማለት ነው መሰራበት ቦታ ሽፋን ሁሉም ጋር ነኝ ያለሁት እና አክቲቭ ሁሉም ቦታ አክቲቭ ነኝ እና ይሄንን ሐሳብ መስጠት ፈልጋለሁ ለኢትዮጵያ አየር መንገድ ሌላስ ማለት በትልልቅ ድርጅቶች ውስጥ መስራት ፈልጋለሁ አቅሜ ማሳየት አቅሜን እችላለሁ እድሉን ሰጣሁኝ መስራት የምችልበትን መንገድ ቢፈጥሩልኝ በጣም ነው ደስ የሚለኝ እንግዲህ አመሰግናለሁ እርግጠኛ ነኝ እቺ መልእክት ትደርሳችኋለች ብያስባለሁ ስለ ዩቲዩብሽ ደግሞ የሆነ ነገር ማስተላለፍ የምትፈልጊው ነገር አመስግናለሁ ደግሞ ይቀርሽ ነገር አለ ማመሰግናችሁ በጣም በቅድሚያ እውነት ለዚህ ደረጃ ላደረሰኝ ፈጣሪ በጣም ነው ማመሰግነው የሰው ፍቅር ሰጥቶኛል እዚህ ደረጃ ደርሼ በሰዎች ተከብቤም ነው ያለሁት በመጀመሪያ ግን የሱ ቸርነት ነው እዚህ ደረጃ እንድደርስ ያደረገኝና እግዚአብሔርን በጣም ነው ማመሰግነው በመቀጠል ቤተሰቦቼን ጎረቤቶቼን በማሳለፈው ህይወት ውስጥ እገዛ ላደረጉልኝ ሁሉ በመንገድ ላይ ስጓዝም የትራንስፖርት ችግር በጣም ነው የሚያጋጥመኝ አይደል እና ለሚረዱኝ ሁሉ ለሚሸኙኝ ሌላ መስሪያ ቤት ውስጥ ደግሞ የነን እድል እንዳገኝ ላደረገኝ አቶ አለሙ በጣም በጣም ነው ማመሰግነው እና ከነ ማኔጅመንቱ ኦሮሚያ ቢሮ ማለት ነው እነሱን ማመስገን ፈልጋለሁ ጓደኞቼ ስራ ባልደረቦቼን አጠቃላይ ወዳጆቼ ሁሉ ዓለም ላይ ያሉት ብዙ ጓደኞች አፍርቻለሁ ከዚህ በፊት አይተውኝ ያሉና ብዙ ነገር እገዛ ላደረጋችሁልኝ ከውጭ ሀገር ድረስ ደውላችሁ ላበረታታችሁኝ እግዚአብሔር ይስጥልኝ በጣም ነው ማመሰግነውና እናንተ በመሰጠኝ ሞራል እኔ ያለኝን ነገር አዳብሬ ዩቲዩብን ደግሞ በቃ ማሳየት መፈልገውን ነገር እያሳየሁኝ ህይወቴን መቀጠል መፈልገው ከዚህ በኋላም ለምታደርጉልኝ ነገር ድጋፍ በጣም ነው አመሰግናለሁ በቅድሚያ እስካሁንም ላደረጋችሁልኝ አመሰግናለሁ በጣም ወሮ አይደል አይ በጣም ደስ የሚል ነገር ነው አመሰግናለሁ ነበር በጣም ደስ ይላል ታልኪ እንግዲህ ሚስታሊክ ያሰብሽን ተሳካልሽ መኛለሁ ባሰብሽው መንገድ ደግሞ ዩቲዩብሽ በቀላል ሰው ጋር መድረስ የሚቻለበት ቀላል መንገድ የዘመናችን ቴክኖሎጂ ነውና ሁሉም ጋር እንድትደርሺ ምኞቴ ነው ማገዝም ይገባልም ደግሞ እንደኔም እንደቢሮም ደግሞ እናግዝሽ ነገር እናግዝሻለን ታሪኬ አዎ አንቺን በጣም በጣም ይቅርታ ግን በጣም ነው ማመሰግንሽ ወድሻለሁ አቃለ የኔን ማንም አይወስደውም እንገናኛለን ብዙ እንተጋገዛለንና እኔም ስካና ይገባኛል እንግዲህ ሰውንሽ እኔ ቢሮ ድረስ መጣሽ ደግሞ ከኔ ቤት ሰዎች ጋር ቆይታ ስላደረግሽ እኔ ከልብ አመሰግናለሁ ደስ እንዲልሽና ያሰብሽው የሚሳካበት ጊዜ እንደሆነ ደግሞ እመኛለሁ የኔ ቤት ሰዎች እንግዲህ ዛሬ ከሚስ ታሪክ ጋር እንደዚህ ቆይታ አድርገናል ሐሳቧን እንደምትረዷት ሐሳቧን እንደምትደግፉላት ተስፋ አደርጋለሁ እንግዲህ ሰብስክራይብ እያደረጋችሁ ሚስ ታሪክን እናግዛት ማለት ፈልጋለሁ የዛሬን ፈጣሪ ረድቶን እንደዚህ ቆይታ አድርገናል በቀጣይ ሳምንት ደግሞ የቀጣይ ሰው ይበላል ሰላምሽ ብዙ ይበል ቻው ሰላም